መዝናኛ ፕሮፌሰር ኃይሌ ገሪማ በአሜሪካ የሚኖሩ ታዋቂ ኢትዮጵያዊ የፊልም ባለሙያና አስተማሪ ናቸው ከ40 ዓመታት በፊት ወደ አሜሪካ ተሻግረው የፊልም ሙያ ትምህርት ከተከታተሉ በኋላ በርካታ ፊልሞችን ሰርተው አበርክተዋል ሥራዎቻቸው በነጻነት ትግል በታሪክ በማንነትና ባህል ላይ ያተኮሩ ከሆሊውድ የፊልም ኢንዱስትሪ ውጤቶች በአይነታቸው የሚለዩ ናቸው በአሁኑ ወቅት ደግሞ የማሩን ፕሮጀክት የተሰኘ የአሜሪካ ሬድ ኢንዲያንስንና አፍሪካ አሜሪካውያንን የጸረ ባርነት ትግል የሚተርክ እንዲሁም የአዷ ልጆች ከአርባ በኋላ የተሰኙ ሁለት ፊልሞችን በመስራት ላይ ናቸው ከሁለቱ ገና ስራቸው ካልተጠናቀቁ ፊልሞች ውስጥ የተወሰኑ ክፍሎችና ሌሎች ነባር ስራዎቻቸው በዚህ ወር በቤልጅየም ብራስልስ ከተማ በልዩ ልዩ ስንማ ቤቶች በመታየት ላይ ናቸው ራሳቸው ፕሮፌሰር ኃይሌም በሲኒማ ቤቶቹ የተገኙ ስለ ሥራዎቻቸውና የትኩረት አቅጣጫቸው ላይ ለታዳሚዎች ገለጻና ትምህርት ይሰጣሉ እኛም በዚህ አጋጣሚ ነበር ፕሮፌሰር ኃይሌን አግኝተን ያነጋገር ናቸው በዛሬው የመዝናኛ ፕሮግራምም ከፕሮፌሰር ኃይሌ ጋር ያደረግነውን አጭር ቆይታ ይዘን ቀርበናል አብራችሁን ቆዩ ፌሰር አይሌ ነባሮቹ መሆኑ አዲሶቹ ስራዎች በታሪክና የነጻነት ትግሎች ላይ የሚያተኩሩ ናቸው የአሁኑ የማሩን ፕሮጀክት ፊልም የአሜሪካ ሬድ የአፍሪካ አሜሪካንን ህዝቦች የጸረባርነት ትግል የሚያሳይ ነው ምን ያህል ነው በአሜሪካውያን ዘንድ የፊልሞቹ ተቀባይነት ለምንስ እዚህ ላይ ማተኮር ፈለጉ ለአፍሪካውያኖች እና ለአፍሪካን አሜሪካኖቹ ወቅታዊ ነው እንዲሁም ከወቅታዊነቱ አልፎ ብዙ ሰው በጉጉት የሚጠብቀው ታሪክ ነው አንደኛ አፍሪካኖች ወደ አሜሪካ ሲመጡ ያደረጉት የራሳቸው የትግል አንቀጽ ነው ብዙ ጊዜ ነጮች ጥቁሩ አፍሪካዊ ዝም ብሎ ባርነትን ተቀብሎ ኖረ ከዛም ይህን የባርነት ስነ የተቃወሙ ነጮች ነፃ ወጧቸው የሚል አቀራረብ ነው እስካሁን የሚሆነው እና እኔ የምሰራቸው ፊልሞች ላይ ግን አፍሪካዊ ራሱ ነፃነቱን ሌላ ሰው ሊሰጠው አይችልም ራሱ ያደረገውን ትግል የነጮች መነጽር ደምስሶት ነው እንጂ ራሱን የቻለ አፍሪካኖችን የአፍሪካን አሜሪካን ልጆቹን ወጣት በጠቅላላ ብዙ ግለሰቦች ወጣቶች እንዲያውቁት የሚፈለግ የታሪክ ገጽ ነው ብያምናለሁ እና አፍሪካን አሜሪካኖች በተለይ ከኔቲቭ አሜሪካኖች ጋር ኢንዲጅነስ አሜሪካኖች ጋር በአንድ ወቅት ጊዜ በዚህ የአሜሪካን ታሪክ እያደገ በሚመጣበት ጊዜ የነሱ አሜሪካን ይህን ገጹን እየተቃወሙ ያደረጉት የደፈጣ ጦርነት ከታሪክ ውጭ ነው እና እኔ ከስራዬ ጋር አብሬ አዛምጄ ለማቅረብ ነው የምታገለው ሁሉም ማለት ይቻላል ከሆሊውድ ፊልሞች ይለያሉ እርሶም የሆሊውድ ፊልሞች ሀያሲ እንደሆኑ ነው የሚታወቀው ለምንድን ነው ፕሮፌሰር ለእኔ ብዙ የነጭ ፊልም ሰሪዎች ወይም የሆሊውድ ፊልም ሰሪዎች ብዙ ጊዜ የአፍሪካን ዘሮችን ገጸ ባህሪ በደንብ አያደነድኑትም እንዲያውም አራቁተው የሰው ህልውና የለለው እንዲሁ የከብት አገላለጽ እያደረጉ ነው የሚያቀርቡት የሆሊዉድ ፊልም አንደኛ ዋናው አላማው የነጮችን አንደኝነት የተቀሩት ህዝቦች ግለሰቦች ሁለተኛና ሶስተኛ እየሆኑ የሚቀርቡበት በሌላ አይነት የንግድም አላማ ነው እንጂ የእውነት የሰዎቹን ታሪክ የሚፈልገውን ክብሩን ሊገለጽለት የሚፈልጉም አይመስለኝም በበኩሌ እዛም ሀገር የማያቸው ፊልሞች እንደውም በየጊዜው የአፍሪካን ህዝብ የሚያራቁቱ እንጂ የሚያደነድኑ ሆነው አላያቸውም አሁን ደግሞ የአድዋ ልጆች ከአርባ ዓመት በኋላ የሚለውን ፊልም እየሰሩ ነው ከዚህ በፊትም የአድዋን ፊልም ሰርተዋል የዚህኛውስ ፊልም ዋና ምልክት ምንድን ነው ምናልባት በተለይ ለዚህ ወቅት አስፈላጊ ነው ብለው ትኩረት የሰጡበት ምክንያት ይኖር ይሆን ፕሮፌሰር ለእኔ በበኩል መመሰለ ይህን ፊልም የጀመርኩት ለምንድና ያልክ እንደሆነ ይሄ ታሪክ ይሄ በተለይ የአርበኞች ታሪክ በጣም ጠበቃ የሌለው ታሪክ ነው አጼ ስላሴ ከለንደን ከእንግሊዞች ጋር መጥተው ሲገቡ ብዙ ታሪኮች ለሚመጣው ትውልድ ሳይተላለፉ ነው የተዘጉት ብዬ አምናለሁ። እንዲያውም የእኛን ትውልድ ግራ ያጋባው የዚህ ታሪክ ጉድለት ነው ብዬ ደግሞ አምናለሁ ስለዚህ ወቅታዊ መሆኑን በጉልበት ነው ጠባይም አይደለም ወቅታዊም ባይሆን ኢትዮጵያውያኖቹ ባይፈልጉትም መስራት ያለብኝ ፊልም ነው በበኩሌ ስለዚህ ምል 26 ዓመት ነው ህይወቴን በዚህ ፊልም አርበኞቹ ሳይሞቱ ለመፈለግ በየቦታው የዞርኩ ፈልጌ ፊልም ያነሳኋቸው ስለምፈልገው ነው ለራሴም ምልህ ይህን ታሪክ በመቆርቆር እንደ ጸጸትም ነው የገሪማ ታፈረ ልጅ ሆኜ የአባቴ በሚቻለው የአርበኞች ታሪክ ሲጽፍ ተገንዝቤ አይቼ ለብዙ አመት ችላ ያልኩት ታሪክ በመሆኑ በጸጸት ነው እኔ የገባሁበት እነዚህ ሰዎች ታሪካቸው ለትውልድ አይኑን ከፍቶ ጆሮውን ምልህ ቀና አርጎ ሊሰማቸው የሚመጣ ትውልድ አለብያ ምናለሁ ያ ትውልድ መቼ ነው ለኝ መልስ የለኝም ምክንያቱም አሁን አንዳንድ ጊዜ ለመገዳደል የምንፈልግ ሰዎች ስለ አርበኞች ታሪክ እዩ ስላቸው ወይም የአርበኞች ታሪክ ነው ዋናው ገጽ የኢትዮጵያ አንቀጽ ያለበት ብል ጉልበተኛ ሆናለሁ በበኩሌ ግን በራሴ ባለችኝ ምልህ ጉልበት ፊልሙን አቅርቤ ማለፍ ፈልጋለሁ በመጨረሻ ፕሮፌሰር ኃይሌ ፊልሞቾ ባለፈ ታሪክ ላይ ብቻ የሚያተኩሩ ናቸው ያለፈውን እንጂ ያለውን ማህበራዊና ፖለቲካ ችግሮች ሆኑ ሁነቶች አይነኩም የሚሉሉና በዚህ ላይ ምን ይላሉ እኔ ችግር ምን ጤዛ የአሁኑንም መንግስት የሚያይ ነው ግን አይነ ስውር ሁልጊዜ ምንድን ነው የሚያይ ኢሚዲየትሊ ጠላቴ ያደግ ነው ካለ ማየት ያቅተዋል የኔ ፊልሞች ስለ ሁሉ መንግስት ሊናገሩ የሚችሉ ነው የአይንን እንትን ሞራ መግፈፍ ነው የሚያስፈልገው አንጎላችን በሞራ ሸፍነን ሀይሌ ስለደርጉ ጊዜ ሰራ ቢባል የደርጉ ኃጢአት በጼ ኃይል ጊዜም ሊኖር የሚችል ነው በያደግም ጊዜ ሊኖር የሚችል ነው ለወደፊትም በሚመጣው መንግስት የአርት ኮንትን ለኢሚዲየትሊ ጋዜጣ አይደለም እኔ ጋዜጣ ጸሐፊ አይደለሁም አሁን የአሁኑን ማየት ደግሞ ቀላል ነው ማንም ሰው አሁን የሚሆነውን ያያል ግን አሁን የሚሆነው እንዴት ይሆን እንደነበረ ና አንተ ወደ ፓወር ስትመጣ እንደ ኢህደግ አይነቱ እንደ አይነቱ የደርግን ፋሽዝም የተቃወመ ራሱ ደግሞ ፓወር ላይ ሲገባ ፋሽስት ሲሆን ደርጉ ላይ ካላየው ለእኛ ትምህርት የለን ለእኔ በሞራ የታሸገውን አይናችን አንጎላችን እንዲከፍቱ ነው የምፈልግ እንጂ የዛሬው ሰይጣን ፎቶ ማውጣት የዛሬ ሰይጣን በጋዜጣ ማውጣት የሌላ ሰው ጉዳይ ነው ለእኔ ማያያዝ ነው ሀላፊነቴ ስታያይዘው ራስህም ነገ ፓወር ስትገባ ለምሳሌ ለኔ ያደግ አይደለም ችግሬ በደርጉ ጊዜ ፊልም ላይ ጤዛ ላይ እንዳልኩት የሚገርሜ ማን ነው የሚመጣ ብዬ ነው ከደርግ በኋላ ማን ይመጣል ነው እንጂ አንጎሉ ድሃ ያልሆነ ህዝብ ያስበው ከደርግ በኋላ ማን ነው የሚመጣው እንዴት ነው የሚመጣው ካልጀመርን አሁን ለምሳሌ ዞረን ልክ እንደደርጉ መንግስቱ እንደምንለው መለስ መለስ እንደምንለው ከሌ ሁልጊዜ ስናዘረዝር እኖራለን ችግሩ ግን ከያደግ በኋላ ማን ነው የሚመጣው ስንል እንደ ከነሱ የማይሻል መሆኑን ካወቅነ የተሻለ መምጣት አለብን ብለን መሰለፍ አለብን እንጂ የጊዜዊን ሰይጣን በአዲስ ሰይጣን መለወጥ ስልጣኔ አይደለም የድህነት የአንጎል ድህነት ነው ኢትዮጵያኖች እችን እስኪገነዘቡ ድረስ እድሜ ልካችን ሰይጣን ስንፈጥር ነው የምንውለው እንደ እንቅፋት መታኝ ሰይጣን መንግስቱ ሀይለ ፋይን ግን ዞረን ዞረን ደግሞ አሁን የምናሻቅብላቸው ሰዎች ነገ ጠዋት እንደ ያደግ የሚረግጡን ህዝቦች ይሆናሉ ይሄ ነው የአፍሪካ ህዝብ በጠቅላላ መገንዘብ ያቃተው በአዲስ እንትን ጋቢ ተሸፍነው ያው የጠላነውን የፋሽስት ስነስርአት ይዘው የሚመጡ ህዝቦችን አግኝተን ተረድተን የተሻለ አስተሳሰብ አይ ለወደፊት ምን ይመጣል ማለት አሁን ስቲ ማን ነው ለወደፊት ምን ይመጣል ብሎ የሚያወራ አድማጮቻችን እኛም በዚሁ ለዛሬ ያዘጋጀነውን የመዝናኛ ዝግጅት እናጠናቅቃለን ፕሮፌሰር ሀይሌ ገሪማን በድጋሜ እያመሰገንኩ የምሰናበታችሁ ገበያው ንጉሴ ነኝ ደህናው ነው